ከህይወት አድን ፕሮግራማችን ተመልሰን መጥተናል ተመልካቾቻችን ፕሮግራሞቻችን አላለቁም በመጨረሻም የሚኖርን ልዩ ልዩ ፕሮግራም ነው ይሄን ፕሮግራም የአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መከላከልና መቆጣጠር ጽፈት ቤት በጋራ በመተባበር ወደናንተ የሚደርስ ፕሮግራም ነው ከፕሮግራማችን ጋር አብራችሁን ቆዩ ሰላም ጤና ይስጥልን ውድ የጤና አዲስ ፕሮግራም ተከታታዮች በዛሬው የጤና አዲስ ልዩ ልዩ ፕሮግራማችን በዘውዲቱ መታሰቢያ ሆስፒታል ውስጥ በኤአርቲ ወይም በጸረ ኤችአይቪ ኤድስ ህክምናና ክትትል ክሊኒክ ውስጥ ስለሚሰጡ አገልግሎቶች ለማወቅ በየክፍሉ ውስጥ ከሚሰሩ ባለሙያዎች ጋር ቆይታ አድርገናል ይህንን እንድትከታተሉ በአክብሮት እንጋብዛለን በክፍላችን በጣም ሰፊ ዘርፈ ብዙ የሆኑ ስራዎች ይሰራሉ ከዚህ ከ የጸረ ኤችአይቪ ህክምና መድኃኒት አወሳሰድ ጋር በዚህ ውስጥ የኔ ድርሻ ዋናውን የሚይዘው ምንድነው መድኃኒት ለመጀመር መተው መድኃኒት ለመጀመር በተለይም የጸረ ኤችአይቪ መድኃኒት ለመጀመር ብቁ ናቸው አሁን መጀመር ይችላሉ ተብለው መተው መድኃኒት እንዲጀምሩ ኦሬዲ ምክር ከተሰጠ በኋላ በተለያየ ምክንያት ሳይጀምሩ ሲቀሩ እነዛ ሰዎች መድኃኒት መጀመር እንዳለባቸው ምክር መስጠት ምክር መስጠት ብቻ ሳይሆን ለምሳሌ በእነቱ ሳይጀምሩ ቢቀሩ እነዚህ ሰዎች ተመልሰው ወደ ቤታቸው ቢሄዱ በምን መልኩ ልናገኛቸው እንችላለን እነዚህ ሰዎች ለምን ሳይጀምሩ ሄዱ ለምንስ ሳይጀምሩ ቆዩ ቢባል ለምሳሌ ተጓዳኝ በሽታ ያለባቸው በእለቱ መጀመር ካልቻሉ ካልተዘጋጁ ወደ ቤታቸው ይመለሳሉ እነዚህ ሰዎች ግን በአንድም በሌላ መልኩ ቶሎ መጀመር ስላለባቸው እየደወልን ምክንያቱም ገና ህክምናው ሲጀመር ሙሉ አድራሻ ስለሚወሰድ በስልካቸው ደውለን ለምን እንደሆነ መድኃኒት ማጀመረው ለምን ቶሏት መጣም ለምን ተዘገያለ የመድኃኒት ካልጀመርክ ሊከሰቱ የሚችሉ ነገሮችን ሁሉ በማብራራት በማስተማር ደውለን እነዚህ ሰዎች እንዲመጡ እና መድኃኒት እንዲጀምሩ ማድረግ አንዱ ነገር ሲሆን ሌላው ደግሞ ምንድነው ለምሳሌ እነዚህ መድኃኒት የሚጀምሩ ሰዎች እናንተ አካባቢም እዚህ ሆስፒታል ለምሳሌ መጀመር አልችልም አይመቸኝም ወደ ሌላ ቦታ ሄጄ ጀምራለሁ ቢል ሪፈራል ሲስተሙን ወይ ደግሞ ከዚህ ሲላኩ የሄዶበት ፋሲሊቲ ወይ የሄደበት ጤና ጣቢያም ይሁን ሆስፒታልም ይሁን ሄዶ ስለመጀመሩና ስለለመጀመሩ ማረጋገጫ ስለማይኖርን እዛ ቦታ ላይም ደውለን እነዚህን ሰዎች መድኃኒት ጀምረዋል ወይ መድኃኒት ካልጀመሩ እንድታስጀምሯቸው የሚል ሪፈራል ሲስተም አለን በስልክ ሁሉ የተደራጀ ነው ይሄኛው ተደዋውለን ከፋሲሊቲው ጋር እንዲጀምሩ ማድረግና እዛም እንዳይዘገዩ ማድረግ አዲስ አበባ ብቻ አይደለም እዚህ ብቻ አይደለም ሰርቪስ ዳይሬክተሪ በሚል የተዘጋጀ አድራሻዎች አሉ ለምሳሌ ከአዲስ አበባ ውጪ ቢሄዱ ኦሮሚያ ቢሄዱ ደቡብ ቢሄዱ አማራ ክልል ቢሄዱ ቀደም ባልኩት በዚህ በሰርቪስ ዳይሬክተሪ አማካኝነት ለፋሲሊቲው ደውለን ሁሉ እንደዚህ አይነት ክላይንት ልከናል ደርሷል ወይ መድኃኒት ጀምሯል እስከ ማለት የተጠናከረ ስራ ይሰራል ማለት ነው ከዚህ በተጨማሪ ለምሳሌ በዚህ ክፍል ውስጥ በዚህ በእኛ ሆስፒታል በዘውዲቱ ሆስፒታል ውስጥ የማህፀን በር ቅድመ ካንሰር ምርመራ እንዲደረግም በዛው በየክፍሉ እየገባን ለክፍሉ ሊንክ እንዲደረግ ከአንድ ክፍል ከአንድ ኦፒዲ ወደ ሌላ ኦፒዲ ሄዶ እንዲመረመር ማበረታታት እነዛ ሰዎች በተለይም ከ18 እስከ 49 ድሜ ላሉት ለሴቶች ይሄኛው ምርመራ እንዲያደርጉ በየጊዜው ክትትል የተደረገ ምርመራው እንዲያደርጉና እድሉን እንዲጠቀሙ በአጋጣሚ ምርመራውን እያደረጉ በዛ በቅድመ ማህፀን ካንሰር ምርመራ ውስጥ ፖዚቲቭ እንኳን ቢሆኑ እዚው ህክምናውን እንዲከታተሉ ምክር መስጠት ድጋፍ መስጠት ሲስተሙ እዚው በዚው በሪፈራል ሲስተም ወይንም ኢንትራ ፋሲሊቲ በሚለው ሲስተም እዚው ከዘውዲቱ ዘውዲቱ ውስጥ አገልግሎቱን እንደገኙ እናደርጋለን ከዚህ በተጨማሪ ከመድኃኒቱ ጋር ደግሞ እነዚህ ሰዎች ለምሳሌ የቲቪ ፕሪቬንሽን ቴራፒ የሚባል አለ ቲቪ እንዳይዛቸው የቲቪ መከላከያ መድኃኒት በእለቱ እንዲጀምሩ ልክ የጸረ ኤችአይቪ መድኃኒቱን ሲጀምሩ ይሄኛውንም አብሮ ተጠቃሚ እንዲሆኑ ይሄኛውንም እንዲወስዱ አሁን ያልኩትን ቀደም የተቀስኩትን መድኃኒት የቲቪ መከላከያ መድኃኒት እንዲወስዱ በየጊዜው መከታተል ተጓዳኝ በሽታ እንዳይመጣ ደግሞ እኩል ከሐኪሞቹ እኩል ምክር እየሰጠን መድኃኒቱን እንዲጀምሩ ማድረግ ምክር መስጠት
እና ዘርፈ ብዙ አገልግሎት እንሰጣለን እና ዋናው ግን ስራችን ምንድነው ሳይጀምሩ ሲቀሩ ለምን አትጀምሩም ብለን ደውለን እስከ መጥራት ሪፈራል ሲስተሙ በዛ ደረጃ የተጠናከረ ነው። ስሜ ሲስተር በቀለች ጉተማ ይባላል። የምሰራው በዘውዲቱ ቲቢአርቲ ክፍል ነው። ሙያዬ ነርስ ነኝ፣ ቢኤስሲ ነርስ ነኝ። በዘውዲቱ የቲቪና ኤችአይቪ ክፍል ውስጥ ነው የምሰራው። የኤችአይቪ መድኃኒት የሚወስዱ ሰዎችን ነው አገልግሎት የምሰጠው። ያው መድኃኒታቸውን በመስጠትና የተለያዩ የምክር አገልግሎቶችን ነው የምንሰጠው። የምንሰጠው የምክር አገልግሎት መድኃኒታቸውን እንዴት መውሰድ እንዳለባቸው፣ መድኃኒት መውሰድ ደግሞ ራሱን የቻለ ሰፊ ጥቅም እንዳለው፣ መድኃኒታቸውን ደግሞ በመውሰዳቸው ጤናማ ህይወት እየኖሩ እንዳሉና አምራይ ዜጋም እየሆኑ እንዳሉ ያየን ስለሆነ እነኚህ ሰዎች መድኃኒታቸውን በትክክል እንዲወስዱ ነው የምናደርገው። እና እኛ ጋር የሚመጡ ሰዎች ደግሞ በብዛት ሁልጊዜ የጤና ችግር ብቻ ሳይሆን ይዘው የሚመጡት ብዙ የራሳቸው የሆነ ተጓዳኝ ችግሮች ይዘው ይመጣሉ። ለምሳሌ በትዳር ዙሪያ፣ ለቤተሰብ ባለመንገር ዙሪያ እና አጋር በማጣት ዙሪያ ይነግሩናል። ያንን ሁሉ አብረን ተመካክረን እንፈታለን። ፈታሁ የምለው ችግር ያው እንደነገርኩ የአጋር ችግር፣ ይሄን ውጤት ሲያቁ ከአጋር ጋር የመለያየት መለያየት ጥሩ እንዳልሆነ፣ አብረው ከቫይረሱ ጋር ተስማምተው ሁለቱም ደግሞ መኖር እንደሚችሉ መድኃኒታቸውን እየወሰዱ የሚጠቀሟቸውን ነገሮች እየተጠቀሙ አብረው መኖር እንደሚችሉ ለሶስት አመት የተለያዩ ባልና ሚስቶችን አስታርቅ ያለው አሁን በአንድ ላይ እየኖሩ ነው። አጋር የሌላቸውንም ደግሞ እኛ ጋር ይነግሩንና ወንዶችንም ሴቶችንም ያው አጋር እንዲሆኑ አንድ ላይ እንዲገናኙ የማድረግ ስራ እንሰራለን። ምክንያቱም እነሱ አንድ ላይ ሲሆኑ አንድ አይነት ነገር ያላቸው ሰዎች ተመካክረው ተረዳድተው ጥሩ ህይወት ሊኖሩ ይችላሉ። ያ ነገር ነው በስራ ገጠመኝ የፈታሁት የምለው። ስሜ ነጻነት መንግስቱ ይባላል። ሙያዬ ክሊኒካል ሳይኮሎጂስት ነኝ። የምሰራው በስነ አእምሮ ክፍል ቴራፒ የንግግር ህክምና መስጠት ነው ስራዬ። በአጠቃላይ ክፍላችን የስነ አእምሮ ህክምና መስጠት ነው። በዚህ በስነ አእምሮ ህክምና ውስጥ የመድኃኒት ህክምና የሚሰጡ ሐኪሞች ሳይካትሪስቶች አሉ። የንግግር ህክምና የምንሰጥ ክሊኒካል ሳይኮሎጂስቶች አሉ። እና የምንሰጠው የንግግር እኔ በሙያ የምሰጠው የንግግር ህክምና ነው። እኛ ከዚህ ኤአርቲ ክሊኒካ የምንሰራው ስራ ይህን ተጠቃሚ ታካሚዎቹን የስነ ልቦናና የማህበራዊ ቀውስ ግንኙነት እንደሌላው ህመም የዚህ ተጠቂ የመሆን እድላቸው ከፍተኛ ስለሆነ በዚህ በስነ ልቦናና በማህበራዊ ቀውስ ያለውን ችግር ለመፍታት ነው የምንሰራው ማለት ነው። ወጣቶች ላይ ያው ይሄ የአሪቲ መጠቀምም ሆነ በዚህ በሽታ የመጠቃት ያለው እንትን የሰው ለሰው ግንኙነታቸውን ስለ ራሳቸው ያላቸውን አመለካከት ችግሩ ይሄንን እንትን በብዛት ተጋላጭነት ስላለው ያንን እየፈታ እንገኛለን ብለን እናስባለን። እኛ ጋር እንደ አጋጣሚ ሆኖ የሚመጡት ልጆች በሙላ የጀመሩ ልጆች ናቸው። መድኃኒቱን የእኛ ጋር ሲመጡ ምናልባት የማቋረጥ ነገሮች አለባቸው። የሳይኮሎጂካል ወይም ደግሞ ሶሻል ያለባቸው በአይምሮ ጥሪያ ዙሪያ የሚገጥማቸውን ችግር ምክንያት በማድረግ መድኃኒታቸውን ሊያቋርጡ ይችላሉ። ስለዚህ በዛ ውይይት በማድረግ ያንን መድኃኒታቸው አስቀጥለው እንዲወስዱም እናደርጋለን። በዚህ አጋጣሚ ደግሞ የሱስ ተጠቃሚም ከሆኑ ያንንም የሱስ ተጠቃሚነታቸውንም እያከምን እንሄዳለን ማለት ነው። በዛው መጠን በዛው ደግሞ መድኃኒት የሚያስፈልጋቸው የአይምሮ ጤና መድኃኒት የሚያስፈልጋቸው ከሆነ በሐኪሙም እየታዩ የአእምሮ ጤና መድኃኒትም የምንሰጣቸው ታካሚዎች አሉ። ወልዴ ሹሮ ይባላለሁ። በሙያዬ ማይክሮባዮሎጂስት ነኝ። እዚህ በዚህ ዲፓርትመንት ውስጥ ማይክሮባዮሎጂ ላይ የሚሰሩ ስራዎች በላብራቶሪ ደረጃ ለአርቲ ፔሽንትም ይሁን ለሌሎች ፔሽንቶች የምንሰጠው አገልግሎት ላይ ነው የሚሰራው። ለአርቲ ፔሽንቶች የምንሰጠው አገልግሎት ብሌድ ካልቸር አለ። ብሌድ ካልቸር ደማቸው ውስጥ ባክቴሪያል ኢንፌክሽን ካለ በብሌድ ወስደን ድሮ አድርገን ካልቸር አድርገን ባክቴሪያል ግሮስ ካለ እሱን
አንቲማይክሮባል ሰብሰፕቲቢሊቲ ቴስት ሁላ ሰርተን ለሐኪሙ ሪፖርት እናረጋለን። በዛው ፔሸንቱ ይታከማል ማለት ነው። ሌላው ደግሞ CSF ካልቸርም አለ። ሐኪሙ ከፈለገ CSFም ድሮ ተደርጎ እንደዛው ካልቸሩ ተሰርቶ ይሰራል። ሌላው ዩሪን ካልቸር አለ፣ ስቱል ካልቸር፣ አብሰስም ከተፈለገ አብሰስ ይሰራል። እነዚህ ሙሉ እንሰራለን ማለት ነው። አሁን እንዳልኩት CSF ካልቸር አለ፣ ብሌድ ካልቸር፣ ስቱል ዩሪን አሉ። ኤርቲ ፔሸንቶች ያው ኢሚኖ ኮምፕሮማይዝድ ሊሆኑ ስለሚችሉ ለነሱ ከኤችአይቪ ጋር ተያይዞ ባክቴሪያዎች ሊኖሩ ስለሚችሉ እነሱም ተጓዳኝ ባክቴሪያዎች ያሉትን ናሙናዎችን ወስደን ናሙናውን ካልቸር ካረግን በኋላ ያለውን ባክቴሪያ አይደንቲፋይ ካረግን በኋላ አንቲማይክሮባል ሰሰፕቲቢሊቲ ቴስት የሚባለውን የትኛው መድኃኒት ለባክቴሪያው ጥሩ ነው የሚለውን ለይተን ፋይናሊ ለሐኪሙ ሪፖርት እናረጋለን ማለት ነው፣ እንደ ላብራቶሪ ባለሙያ። ይሄ በመሆኑ ያው ባክቴሪያው ከተለየ በኋላ የትኛው መድኃኒት ጥሩ ነው የትኛው መድኃኒት ደግሞ ጥሩ አይደለም የሚለውን ለይተን ስለምንልከው ለፔሸንቶቹ ጥሩ ይሆናል። ሐኪሙም በቀላሉ በዛ መሰረት መድኃኒቶቹን መርጦ የማዘዝ ኦፖርቹኒቲ አለው ማለት ነው። ከፕሮግራሞቻችን ተመልሰን መተናል ተመልካቾቻችን። የጤና አዲስ ፕሮግራም የዛሬው ይህንን ይመስል ነበር። ቀጣይ በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን። ፕሮግራሙን ያቀረብኩኝ አብራችሁ የቆየሁት እኔ አኔት ግርማ ነኝ። እስከ ሳምንት ቸርን ሰምት።